record ማድረጉን let me check okay here we go perfect okay now ከስኩዌል ወደ ቴክስት ሙቭ ስናደርግ always ምንም አይነት ኮንቨርሽን አያስፈልገንም always ኮንቨርሽን የሚያስፈልጋችሁ ከስኩዌል ወደ ኤክሴል ከኤክሴል ወደ ስኩዌል ስታደርጉ ነው ዳታ ኮንቨርሽን የሚያስፈልጋችሁ or ከአንድ ስኩዌል ላይ ወደ ሌላ ስኩዌል ላይ ሙቭ ስታደርጉ ምናልባትም ያኛው ስኩዌል ሰርቨር የያዘው ዳታ የተለየ ቢሆን ማለት ነው ኦኬ የተለየ ዳታ ታይፕ የተለየ ቢሆን እንዴት ነው የምታደርጉት የሚለው የምናይበት ነው ማለት ነው therefore I'm moving from SQL to text file እንዴት ሙቭ አደርጋለሁ የሚለውን ኤክስፕሌን አደርግላችኋለሁ ማለት ነው now በደንብ ይው እዚህ ጋር ከስኩዌል ወደ ቴክስት ነው የምፈልገው እዚህ ጋር ተመልከቱ ምን አድርጌያለሁ መጀመሪያ ከዚህ ከስቱደንት SMS ኒው ከሚለው አመጣሁና ወደ ማን ሙቭ እንዲያደርግልኝ አደረኩት ወደ SSIS ሳምፕል ከዛ በኋላ ከዚህ SSIS ሳምፕል ደግሞ አውቶማቲካሊ ወደ የት ሙቭ እንዲያደርግልኝ ፈለኩኝ ወደ ቴክስት ፋይል ማለት ነው አሁን 3 ሌቭል ሊኖረኝ ነው ማለት ነው ተመልከቱ 3 ሌቭል ነው ያለኝ የመጀመሪያው ምን እንዲያደርግልኝ ነው የፈለኩት ከይሄ ኤክስኪዩት ታስክ ላይ መጥምጣ ይሄኛው ማለት ነው ሁለተኛው ምን ያደርግልኛል ከአንደኛው ዳታቤዝ ወደዚህኛው ሁለተኛው ዳታቤዝ አደረገልኝ ይሄ ዳታቤዝ ከጨረሰ በኋላ ደግሞ ምን እንዲያደርግልኝ ነው የፈለኩት አውቶማቲካሊ ያንን ዳታ ወስዶ ወዴት ሙቭ እንዲያደርግ ፈለኩ ማለት ነው ወደ የሚቀጥለው ስኩዌል ሰርቨር ወደ ቴክስት ፋይል ሙቭ እንዲያደርግልኝ ፈለኩ ማለት ነው therefore ይሄ የሚያልቀው መቼ ነው ብትሉ ይሄኛው ሲጨርስ ይሄ ነገር ሲጨርስ ማለት ነው therefore አንድ ዳታ ፍሎ አመጣለሁ እዚህ ጋር ተመልከቱ ሌላ ዳታ ፍሎ ማለት ነው ይሄ ሲጨርስ አልኩት አያችሁት ሲጨርስ ምን አድርግ ነው ያልኩት ይሄንን ነገር ኤክስኪዩት አድርግ አልኩት ይሄ ምን ያደርጋል from SQL to flat file ወይም ቴክስት ፋይል ሙቭ አድርግልኝ እያልኩት ነው ማለት ነው ኦኬ አሁን ምን ያደርጋል ይሄኛው ምን ያደርጋል ከስኩዌል ወደ ስኩዌል ሙቭ ያደርጋል ልክ ሲጨርስ ወደ ፍላት ፋይል ሙቭ እንዲያደርግ ነው የፈለኩት ናው ለፍላት ፋይል ኮኔክሽን ክሬት አደርጋለሁ ማለት ነው ራይት ክሊክ ኒው ኮኔክሽን ሪኮርድ ስካሚንግ ናው ፍላት ፋይል የሚላል ታያችኋል ፍላት ፋይል የሚለው አድለዋለሁ ከዛ የፍላት ፋይል ሎኬሽንህን ንገረኝ ይለኛል እና ስሙን ኦኬ ሄር ዩ ጎ ከዛስ ብራውዝ ለዋለሁ ስሙን ንገረኝ ይለኛል እዚህ ጋር መጥቼ ምን ልበለው ፍላት ፋይል ዴስቲኔሽን ልበለው ኦኬ እንደዛ አደረኩት ብራውዝ አረጋለሁ ፋይል ኔሙን የት ጋር ነው የተቀመጠው ይለኛል ዊክ 2 ላይ እዚህ ጋር መጥቼ ማን ልበለው ስቱደንት ሪኮርድ አልኩት በደንብ ይው እዚህ ጋር ኦፕን አልኩት አሁን ፍላት ፋይል ሲቀመጥ አይዘር በኮማ ሰፓሬት ተደርጎ ሊሆን ይችላል ኦር በፓይፕ የሚባለው ይሄ በዳሽ ወደ ታች ወደ ልክ እንደዚህ በላይን ማለት ነው ያንዳንዱ ሪከርድ እንደዚህ በላይን ሰፓሬት ተደርጎ የሚቀመጥ ከሆነ ይሄ ምን ይባላል ፓይፕ ይባላል አይዘር በፓይፕ ሊሆን ይችላል የሚቀመጠው ኦር ደግሞ በኮማ ሰፓሬት ሊሆን ይችላል በኮማ ሰፓሬት የሚሆን ከሆነ CSV እየተባለ ይጠራል ማለት ነው አሁን ግን እኔ ዝም ብዬ ያው እዚህ ጋር መጣው ምን ብዬ ነው ያስቀመጥኩት እዚህ ልምጣና ቴክስት ብዬ TXT ነው የተባለው CSV ካላችሁት ግን ኮማ ሰፓሬትድ ቫልዩ ማለት ነው በኋላ ላይ ስትከፍቱት በኤክሴል መክፈት ትችላላችሁ እኔ ግን አሁን ዝም ብሎ CSV ፋይል ነው ክሬት ያደረኩት ወደዚህ ስንመጣ ስቱደንት ሪከርድ ነው የሚለው ስሙ ታያችኋል አይደል ናው ኦኬ ዲሊሚተሩ ምን ይሁን ይላችኋል በደንብ ይሁን እዚህ ጋር ላንጉዌጃችሁን እንድትመርጡ ያደርጋችኋል ኮድ ፔጅ የሚባል አለ ይሄ ማለት አንሲ ካራክተር የሚባል አለ ወደዛ ዲቴይል ውስጥ ከገባን ትንሽ ኮንፊውዚንግ ስለሆነ በእናንተ ሌቭል ይሄንን እንዳለ ዲፎልቱን ጃምፕ ታደርጉታላችሁ ማለት ነው ሮ ሄደሩ እያንዳንዱ ሮ ለምሳሌ የመጀመሪያው ተማሪ ሲጨርስ ወደ ሁለተኛው ሲሄድ በምን ይጨርስላችሁ ይለናል ኢንተር በማለት ወይም አዲስ ኒው ላይን በመፍጠር ብሎ እዚህ ጋር ዲፋይን ይደረጋል ማለት ነው ኦኬ እንደዛ አደረገልን ከዛ በኋላ ይሄንን ዲስክሪፕሽኑን ከፈለኩ ዲስክሪፕሽን መጻፍ እችላለሁ የፈለኩትን ማድረግ እችላለሁ ማለት ነው ናው the main problem ምንድነው እዚህ ኮለመን ላይ መጣለሁ ኮለመን ላይ መጥቼ ሴት ማድረግ እችላለሁ ኮለመን ኔሙ የትኛው ነው የሚለው ማለት ነው አሁን the main problem ምንድነው ብትሉ በደንብ ይው the main problem ምንድነው ይሄን ዲፋይን ለማድረግ ይሄንን ዳታ ዴስቲኔሽን ዲፋይን ለማድረግ ሶርስ መኖር አለበት አሁን ሶርስ የለኝም ስለዚህ ይሄንን ዳታ ዴስቲኔሽን ከመጨረሴ በፊት ካንሰል አረግና ሶርሱን ዲፋይን አደርጋለሁ ማለት ነው ሶርስ የትኛው ነው የምታስታውሱ ከሆነ ቅድም የፈጠርኩት ዳታ ሶርስ ማለት ነው therefore ይሄኛው አሁን በጣም ኢምፖርታንት ነው ዳታ ዴስቲኔሽን ከመፍጠራችሁ በፊት በኋላ ላይ መጥቻ እዚቹ ጋር አሳያችኋለሁ ሶርሱን ዲፋይን ማድረግ አለባችሁ ሶርሱ የትኛው ነው ከSSRS የሚለው ማለት ነው here you go የትኛውን ቴብል ነው መውሰድ የምፈልገው ባክአፑን ስቱደንት ባመን ነው from student የሚለውን from student ማለት ቅድም ከተማሪ ያመጣሁትን ዳታ ማለት ነው ይሄን ዳታ ነው የምፈልገው ከዛ ክሎዝ ልበለው ከዛ ኦኬ ለዋለሁ በደንብ ይሄንን ዳታ ወስጄ ወደ የት ዴስቲኔሽን ነው ማድረግ የምፈልገው ወደ ፍላት ፋይል now I can configure my flat file ማለት ነው ይሄን ለማድረግ ተመልከቱ አይዘር እዚህ ጋር መታችሁ ኮኔክሽኑን ክሬት ማድረግ ትችላላችሁ or you can come in and then bring the flat file destination እቺን ነገር ክሊክ ታረጋታላችሁ ተመልከቱ በደንብ አንደርስታንድ አድርጉ እንደዚህ ካላደረጋችሁ በስተቀር አያቆም የትኛውን እንደምትፈጥሩ ማለት ነው ኒው አልኩት ልክ የቅድሙ ይመጣል ዲሊሚትድ የሆነ አለኝ ኦኬ አልኩት
ተመልከቱ። ከዛስ ልክ ክሊክ ዲሊሚትድ ስለው የቅድሙ መጣ ማለት ነው። አያችሁት? እዚህ ጋር ልምጣና ፍላት ፋይል ዴስቲኔሽን አልኩት። ከዛ ፍላት ፋይል ዴስቲኔሽን ካልኩ በኋላ ቦታው የት ነው ይለኛል። ቅድም የፈጠርኩትን ፋይል መስጠት እችላለሁ። ስቱደንት ሪካርድ አልኩት። ኦኬ ዳት ቴክስት ፋይል ብያለሁ። ኦፕን አልኩት። ከዛ ቅድም የነገርኳችሁ ናቸው። ኮለመን ላይ ስንመጣ ቅድም ያላየነውና አሁን የሚታየው የቅድሞቹን ኮለመኖች በሙሉ ያመጣል። እንዴት አወቀው ብትሉ እዚህ ጄኔራል ላይ መጥቶ ተመልከቱ። ኮለመን ኔምስ ኢን ዘ ፈርስት ሮው ዳታ ሄደር ብላችሁ ቼክ ማድረግ ትችላላችሁ። አለበለዚያ ግን ከስኩኤል ሰርቨር አውቶማቲካሊ ስለሚያመጣው ማለት ነው። እና አሁን እንደዛ አደረግኩት። ይሄው ኮለመን ኔሞቹን አመጣልኝ። አድቫንስድ የሆኑ ፕሮፐርቲዎች አሉ። ተመልከቱ። ለምሳሌ አሁን ዩ ኖ ዋት ይሄንን ስቱደንት አይዲ ስሙን መቀየር ብፈልግ ዩ ካን ቼንጅ ዛት ፈርስት ኔም ላስት ኔም የሚባለውን ኮለመኑን በምን ይለያይ በኮማ ይታያቸዋል። እዚህ ጋር በኮማ ላይ ይልም ተብሏል። እቺን ክሊክ ብታደርጓት በፈለጋችሁት መለያየት ትችላላችሁ። ይሄው ቨርቲካል ባር ወይንም ቅድም የነገርኳችሁ በፓይፕ ያልኳችሁ ይሄንን ነው። ይሄን ባር ብታደርጉት በላይም በላይን ይላየላችኋል ማለት ነው። እያንዳንዱን እንትን እኔ ግን የምፈልገው በኮማ ነው አልኩት። ለእያንዳንዱ ኮለምን በምን ይለያይላችሁ እያለ ይነግረኛል ማለት ነው። ከዛስ ፕሪቪው ማድረግ እችላለሁ። ዳታ ይሄ ነው። ኦኬ አልኩት። ተመልከቱ። ከዛ በደንብ እዩ። ኤስኤስአይኤስ ላይ በጣም ኢምፖርታንት የሆነው ፓርት ይሄ ነገር ይሄ ኤረር አይጠፋባችሁም ማፒንግ የሚለውን ካልነካችሁ በስተቀር you have to click ማፒንግ። ይሄው ይሄን አመጣልኝ። ኦኬ አልኩት። ዳን ከዛ ረን አደርገዋለሁ። ረን ሳደርገው ምን ያደርጋል ብትሉኝ ተመልከቱ በደንብ። መጀመሪያ ሙቭ ያደርጋል ዳታው ወደ ማን ወደ ዴስቲኔሽኑ ማለት ነው። እሺ የመጀመሪያ ይሄንን ሙቭ ያደርገልኝ። ይሄን ሙቭ ካደረገ በኋላ ወደዚህኛው መጥቶ ሙቭ ያደርጋል ማለት ነው። አያችሁ? ይሄን ከጨረሰ በኋላ ይሄ ኤረር አውት ቢያደርግ ይሄ ነገር ኤክስኪዩት ማድረግ አይችልም። ኦኬ መጥቻ አሳያችኋለሁ። ይሄ አሁን ይሄን ኤረር እንፍጠርና ኤረር ቢኖር ምን ያድርግ? ለምሳሌ ኢሜል እንዲልክላችሁ ፈለጋችሁ ኤረር ቢኖር እንዴት ነው ማኔጅ የምናደርገው? I'll show you that but before that let me just go to my ፎልደር ልሂድና ፎልደሩ ላይ አሁን የፈጠርኩት ፋይል መኖር አለበት። የት ጋር ማለት ነው? ዴስክቶፕ ላይ here you go። እዚህ ጋር ልምጣ። ክራሽ ኮርስ የሚላለኝ SSIS የሚለው ፎልደር ላይ ምን የሚባል ነው ያለኝ? እዚህ ጋር ዊክ 2 የሚለው ፎልደር ላይ ነው የፈጠርኩት። ኢሲ ስቱደንት ሪከርድ የሚል ቴክስት ፋይል እንደተፈጠረ ይሄን ደብል ክሊክ ባደረገው ይሄው የመጀመሪያው ሄደር ነው ብየዋለሁ። እያንዳንዱ ኮለመን በኮማ ተከፋፍሎ አለልኝ ማለት ነው። ይሄ ምን እየተባለ ይጠራል ማለት ነው? ፍላት ፋይል ዴስቲኔሽን ይባላል ማለት ነው። ናው ይሄንን ፍላት ፋይል እንደገና ከፈለኩ ደግሞ ወደ ሌላ ደግሞ ሙቭ ማድረግ እችላለሁ ማለት ነው። that is called data transformation ይባላል ማለት ነው። SQL ሰርቨር ላይ ወይም SSIS ላይ ይሄን ዳታ ትራንስፎርሜሽን አለ ማለት ነው። የሚቀጥለው ጊዜ ማሳያችሁ ኦኬ you know what እነዚህን ሁለቱን ዲሴብል እናደርጋቸዋለን። አሁን ላርጋቸው እንዳረሳቸው በደንብ እዩ። እነዚህ ደግሞ ከሚያደርጉ ማለት ነው ብዙም ስለማያስፈልገኝ እነዚህን ዲሴብል ማድረግ እችላለሁ። እንደዚህም በአንድ ላይ መርጣችሁም ራሱ ራይት ክሊክ አድርጋችሁ ዲሴብል ማድረግ ትችላላችሁ። here you go now እነዚህ ሁለቱ አሉ። ይሄኛው ፌል ቢያደርግ ምን ይሁን የሚለውን እናያለን። ኤረር ቢመጣ እኛ ኖቲፋይ መደረግ መቻል አለብን ብትሉ እንዴት ነው ማድረግ የምንችለው የሚለውን አሳያችኋለሁ። ኤረር ከሌለ ግን ይሄ ኤክስኪዩት እንዲያደርግ ማለት ነው። ኦኬ አብራችሁ ከኔ ጋር ቆዩ። it will be very interesting